سلام تنست لن نتولد داشو يشجر تايمز بيت سبوتش ندمن على داشو يشجر تايمز إلى تكرامي ليه مرجعت أنك راحتن تجمع روال بزاري ومرجعت أنك راحتن قلت تقول داشن عندما يكتر وزقاش تنال عند تعلمتون يزوتر أكبر تاي جيب جاشن لن ننتي هم بلن على بت أنك راحتن أسك أدمن من مركة تاشن قد داشن ناس توقع داشو يا هجر مكلاك يا سراويت يا إندوكترينشن دايركتوريس دايركتوري هونوت ماجر جنرال محمد تسمى تقرأ كل لين ملس ولا مقود عدر مريت هاتشن اللي ماس ملس زقجت هاتشن إنشار سنال بقربهم وده وطي تهما سأرى ما تكاتر مجا إن ملس سلم بميل مجلج أي ست أتن جيت هاتشور الدام بتملكة يا ست أتن مابراريا إن ملكة تعلن يا هجر مكلاك يا سراويت هوتون مسوات درجو دل كامت أبو هلم يمفلقو يهوات مروتش لماسس ليتكن برها بانجتو إيتن قلاتا የሚገኘውን የሀገር መከላከያ ሰራዊት የተሰው የሰራዊቱ አባላት ደማቸው ሳይደርቅ በሰራዊቱ መካከል የዘረኝነት መርዝ ይረጩብንን አካላት በግ እጠይቃለሁ ብለዋል። ይሄን ጉዳይ በዛሬው ጥንቅራችን መለከታለን። ከዚያ ለፍስንል ደግሞ የኦሮሞ ንጻነት ግንባር ኦነግ ሊቀመንበሩ ዳውድ ኢብሳ በመጪው ምርጫ አንሳተፍም ብለዋል። ኦቦ ዳውድ ኢብሳ በስድስተኛው ሀገር አቀፍ ምርጫ ለመጀመሪያ ጊዜ ለመሳተፍ የተዘጋጀ ያለው ኦነግ ለምን ከምርጫው ለማስወጣት ፈለጉ ምክንያታቸውስ ምንድነው? በጥንቅራችን እንመለከታለን። የሸገር ታይምስን ዜናዎች ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር ያደርጋችሁ ሸገር ታይምስንም ሰብስክራይብ ያደርጋችሁ ወዳጅነታችሁን አጠናክሩ ቀዳሚ የመረጃ ምንጫችሁ ማድርጉንላለን። ወደ ጥንቅራችን እናምራ። የሀገር መከላከያ ሰራዊት አቶ ጌታቸው ረዳና ባልደረቦቻቸውን በግል እየፈለግናቸው ነው ብለዋል። አሁንም ድረስ ጉድጓድ ውስጥ እንደሚገኙ ተናግረው ምንም እንኳን የትግራይን እያንዳንዷን መሬት መርገጥ ባንችልም የምንዋጋው ሬጅመንትም ሆነ ጋንታ የለም ነገር ግን የህዋት ቆንጮ መሪዎችን አሁንም ድረስ እያሰስን ነው ጭፍራዎቻቸውን አግኝተናል እነሱን ግን በቅርቡ እጃቸውን እንይዛለን ብለዋል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሆኑት ሜጀር ጀነራል መሐመድ ተሰማ ሰራዊታችን ከህይወት መስጠት በላይ የሚጠይቅ ግዳጅ ቢገጥመው እንኳን ክብረት በጠነከረ አንድነቱ በድል መወጣት እንደሚችል ነው ያረጋገጡት። ሜጀር ጀነራል መሐመድ ተሰማ ተጠባቂውን ጉዳይ በተመለከተ ትላንት ለጋዜጠኞች በሰጡት መግለጫ ህዋት የሚባል ድርጅት አሁን በመድር ላይ የለም ፈርሷል ብለዋል። ድርጅቱን ይመሩ የነበሩት አንዳንዶቹ ቁንጮ መሪዎችም ተደምሰሰዋል ተማርከዋል ሌሎችም ደግሞ ከየተደብቁበት እየታደኑ ይገኛሉ ያሉት ጀነራል ማመር ተሰማ አሳዛኙ ነገር ይላሉ ጀነራል ማመር ተሰማ አሳዛኙ ነገር ቆሜላለሁ ያሉትን ህዝብ ጥለውና ፈርጥጠው ንፍሳቸው ለማትረፍ እየጣሩ ባለበት በዚህ ሰዓት የህዋት መሪዎች ራሳቸውን የትግራይ አርበኛ አስመስለው ከመቅጠፍም አለመወዘናቸው ነው ብለዋል። እንመጣላለን ንጻናው ጣላለን ያሉ ከተደበቁበት ጉርጓድ እየተናገሩ የሚገኙት የህዋት መሪዎች አሁንም የቅጥፈት ባህሪያቸውንና ተፈጥሯቸውን የሚያሳይ እንጂ እነሱማ ቀድሞንም ቢሆን ህዝቡን አጋፍተው አጋልጠውና ሸሽተው ለነፍሳቸውም ሳስተው ፈርጥጠው ይሸሹናቸው ሲሉ ተናግረዋል። ይሁን እንጂ የሀገር መከላከያ ሰራዊት በግለሰብ ደረጃ የተደበቁትንና ጭፍሮቻቸውን እንደዚሁም ለክፉ ቀን ያሏቸውን ታማኞቻቸውን ጭምርም በቁጥጥር ስር በመዋል እንደሚገኝ ነው የተናገሩት። ሜጀር ጀነራል ማመር ተሰማ ህዋት ሰሜን እዝን አጥቅቷል የትግራይ ዝብን አስርበዋል የሴቶችን ጥውት ቆርጧል ሮኬት ወደ ከተሞችና ጎረቤት ሀገራት ወንጭፏል ማይካድራ ላይ ንጹሃንን ጭፍጭፏል መሰረተ ልማቶችን አውድሟል ከ10000 በላይ ወንጀለኞችን ከእስር በመፍታት አዘርፏል መድኃኒት ወርቅና የህዝብ ገንዘብ ዘርፎ ፈርጥጧል ያለውት መንግስት እነሱ ያወደሙትን ወደ ነበረበት ለመመለስ ከፍተኛው ጫውጥቶ እየገነባና እህልና መድኃኒት ያደለ ይገኛል። ይህንን የመንግስትና የኢትዮጵያ ህዝቦች ጥረት በሀገር ውስጥና በውጭ ያለው ከፍተኛ ተከፋይ ቅጥረኞች ጥላሸት ለመቀባት ቢጥሩም ህዝቡ ግን ሊደናገር አይችልም ብለዋል። ሜጀር ጀነራል ማመር ተሰማ ህዋትና ጁንታው መቃብር ፈንቅሮ ሊወጣ አይችልም ይህ ታምር ነው ይላሉ። አብቅቶላቸዋል ተደምስሰዋል አሁንም ድረስ እጃችን አልገቡ የህዋት ቁንጮ መሪዎችም የተደበቁበት ጉድጓድ ውስጥ ነው የሚገኙት ሲሉ ተናግረዋል። የነሱን ቅሪቶች ህዝቡና ሰራዊታችን ከየተደበቁበት እየለቀመ ለህግ ያቀርባቸዋል ያሉት ሜጀር ጀነራል ማመር ተሰማ ሰራዊታችን ህይወት ከመስጠት በላይ የሚጠይቅ ግዳጅ ቢገጥመው እንኳን ከብረት በጠነከረ አንድነቱ በድል ይወጣል ሲሉ ነው ትላንት ተጠባቂውን ጉዳይ ማረተም በሀገር መከላከያ ሰራዊት ላይ የተዘገበውን ዘገባ አስመልክቶ በሰጡት መግለጫ እንደተናገሩት። አንዳንድ የሀገር መከላከያ ተቋማት የባንክ ሂሳባቸውን ከኢትዮጵያ ንግድ ባንክ አውጥተው ወደ ኦሮሚያ ህብረት ስራ ባንክ አዘሩዋል የሚል ዘገባ መሰራጨቱን ተከትሎ ሜጀር ጀነራል ማህመድ ተሰማ በዋዜማ ራዲዮ በኩል የተላለፈው ይህ ዘገባ የሀገር መከላከያ ሰራዊት ሀገሩን ለመጠበቅ ሲል ያፈሰሰው ደም ሳይደርቅ የተነዛ በሰራዊቱ ውስጥም የተሰራጨ የዘር ምርዝ ነው ብለውታል። ይህንንም በግን ጠይቃለን ሲሉ ነው
የተናገሩት። ወደ ሸገር ታምስ ቤተሰቦች እኛ ጋር ስለሆናችሁ ክልብና መሰግናለን። ወደ ሁለተኛ ጉዳያችን እናሸጋግራችሁ። የኦሮሞ ነጻነት ግንባር ኦነግ በቀጣይ ምርጫ እንደማይሳተፍ የግንባሩ ሊቀመንበር ኦቦዳድ ኢብሳ አስታውቀዋል። የኦሮሞ ነጻነት ግንባር ሊቀመንበር ዳውድ ኢብሳ በመጪው 6ኛ ዙር የኢትዮጵያ ሀገር አቀፍ ምርጫ ሊሳተፉ እንደማይችሉ ያረጋገጡት ከፓርቲያቸው ስራ አስፈጻሚ ኮሚቴ ጋር ግጭት ውስጥ የሚገኙትና በቁም እስር ላይ እንደሆኑ በተደጋጋሚ ሲናገሩ የነበሩት ኦቦዳድ ኢብሳ ኦነግ በታሪኩ በህወሓት ዘመን የገጠመው አይነት ክህደት አሁን ባለው የጠቅላይ ሚኒስትር አብይ አህመድ መንግስት ዘንድም ገጥሞናል ሲሉ ነው የተናገሩት። የኦሮሞ ነጻነት ግንባር ወይንም ኦነግ በመጪው ግንቦት ወር ሊደረግ በታቀደው የኢትዮጵያ 6ኛ ዙር ሀገር አቀፍ ምርጫ መወዳደር እንደማይችል በግንባሩ ሊቀመንበር ዳውድ ኢብሳ በኩል ሲገልጽ በምርጫው ሊሳተፍባቸው የሚችሉበት መንገዶች በሙሉ ስለተዘጉበት ነው በሚል ምክንያቱን አቀርባለሁ። አቶ ዳውድ ኢብሳ እንደመለውት በየአካባቢው የነበሩ የግንባሩ ጽፈት ቤቶች ሙሉ በሙሉ ተዘግተዋል። ባለስልጣናቱና አባላቱ እንደዚሁም እጩዎቹ እየታሰሩ እየታደኑ ይገኛል። ግንባሩ በመጪው ምርጫ ለመወዳደር ከአምና ጀምሮ ሲዘጋጅ እንደነበረ በሰላማዊ የፖለቲካ ሂደትም ለመሳተፍ ከየትኛውም የፖለቲካ ፓርቲ በዘለለ ሲታገል መቆየቱን ተናግረው አሁን ግን ኦነግ በምርጫው እንዳይወዳደር በመንግስት ተገፍቷል ይላሉ ሊቀመንበር ዳውድ ኢብሳ። እጩዎቻችን ከስልጣና ሲወጡ ይታፈናሉ። በየቦታው የሚገኙ ቢሮዎቻችን ተዘግተውብናል። አዲስ አበባ የሚገኘው የኦነግ ዋና መስሪያ ቤትም ሳይቀር አሁንም ድረስ በመንግስት የጸጥታ ኃይሎች ቁጥጥር ስር ባለበት በዚህ ሰዓት እንደምን ብለን በመርጫው እንሳተፋለን ሲሉ ነው የተናገሩት። በ1984 ዓመተ ምህረት የኦሮሞ ነጻነት ግንባር ኦነግ ከትጥቅ ትግል ወደ ሰላማዊ ፖለቲካ ትግል ለመምጣት የኢትዮጵያንም የሽግግር መንግስት ካቋቋመ በኋላ በህወሓት መራሹ የኢያደግ መንግስት የተከዳውም በዚህ መልኩ ነው የሚሉት ኦቦዳድ ኢብሳ ያኔ ካምፕ ገብቶ የነበሩ ሰራዊታችን ላይ የኢያደግ ሰራዊት በተለይም የህወሓት ታጣቂዎች ተኩስ ከፈቱ። በየቦታው አባሎቻችን ታሰሩ፣ ተንገላቱ። ያኔ ከሁሉ የበለጠ የሚገርመው ደግሞ መለስ ዜናዊ ሳይቀር በአደባባይ ወጥቶ ለእናንተ ወይንም ለኦነግ አመራሮች የህይወት ዋስትና መተማመኛ አልሰጥም ብሎ መግለጫ እስከ ማውጣት ድረስ የደረሰበት አጋጣሚ ነበር የሚላለው። እናም በወቅቱ የገጠመን ክደት በዚህኛው የመንግስት አስተዳደር ስርም ገጥሞናል ያሉት ኦቦዳድ ኢብሳ ለሁለት የተከፈለው ኦነግ በመጪው ምርጫ እንዲሳተፍ በኢትዮጵያ ብሔራዊ ምርጫ ቦርድ በኩል ጉባኤ አካሄዱ የሚል ውሳኔ ተላልፎ የነበረ ቢሆንም ኦቦዳድ ኢብሳ ግን ጉባኤ ለማካሄድ ፈቃደኛ ባለመሆናቸው የግንባሩ እጣ ፈንታ አደጋ ላይ እንደወደቀ ነው የኦነግ ቃል አቀባይ የሆኑት ቀጅላ መርዳሳ ከቀናት በፊት ተናግረው የነበረው። በዚህም ኦነግ በቀጣዩ 6ኛ ዙር የኢትዮጵያ ሀገር አቀፍ ምርጫ በኦሮሚያ ክልል ከፍተኛ ተፎካካሪ ሆናል ተብሎ ቢጠበቅም ማሟላት የሚገባው ቅድመ መስፈርቶች እስካሁን ድረስ ባለማሟላቱ፣ እንደዚሁም በኦነግ ከፍተኛ የስራ አስፈጻሚ ኮሚቴና በሊቀመንበሩ ኦቦዳድ ኢብሳ መካከል በተፈጠረ ክፍተት ምክንያት የኢትዮጵያ ብሔራዊ ምርጫ ቦርድ ጉባኤ ካላካሄዳችሁ በመጪው ምርጫ የመሳተፍ እድላችሁ ጠባብ ነው የሚል ማሳሰቢያ ሰጥቷቸው ነበር። ቃል አቀባዩ ቀጅላ መርዳሳም በዚህ ምክንያት ኦቦዳድ ኢብሳ ሊወያዩ ሊደራደሩ ችግሮችን በሰላማዊ መንገድ ለመፍታት ፈቃደኛ ባለመሆናቸው ምክንያት በመጪው ምርጫ የመሳተፍ እድላችን እጅግ ጠባብ ሆኖብናል ነው ሲሉ የተናገሩት። ውድ የሸገር ታይምስ ቤተሰቦች የሸገር ታይምስ ልዩ የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግናለን። በያላችሁበት የተለመደ መልካም ጊዜ እንዲሆንላችሁ ምኞታችንን እንገልጽላችኋለን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።